قل بسم الله ذي الجلال والإكرام ألف لام ميم وهذه السورة تسمى سورة البقرة سورة البقرة كبلا تطرالج سورة البقرة مالت سورة ذكرة فيها البقرة وسطوى يبقرة يكبتي انساساوري يتتك أسبات ونش مأراف مالت የእንሰሳወሬ የተጠቀሰባት ምዕራፍ ማለት ነው። 286 ወይንም 77 አንቀጽ ይዛለች። ፈዛኢል ነቢያችን ተናግረውላታል። ፈሰይራ ቡሁረይራ እንደተወረው ሱረቱል በቀራ የሚቀራበት ቤት ሸይጣን አይገባም አይቀርቡም ሸይጣን ይርቀዋል በለዋል ነቢያችን ብለው አውርተዋል። ቤታችሁን እንደ መቃብር አታደርጉት። ሱረቱል በቀራን እቤታችሁ ቅሩ። ሱረቱል በቀራ የሚቀራበት ቤት ሸይጣን አይቀርበውም ብለዋል። እንደ ወታሰይረ ወሆረራ እንደ ተወራ ምን ብለዋል? እነ ለኩል ሸይ ኢንሳናማ ለማንኛውም አይነሳሉ አብላጫሉ። ወሰነሙል ቁርአን ሱረቱል በቀራ የቁርአን ሻኛው አይነቱ አይነተው ሱረቱል በቀራ ነው ብሏል። ሌሎች ደግሞ እንደተጠቀሱት ሱረቱል በቀራ ፊሃ አርፉ አምሪ 1000 ትእዛዝ አለባት። ወአርፉ ነህይን 1000 የክልከላ አንቀጽ አላት መመሪያ። አርፉ ሁክሚን ወአርፉ ኸበሪ 1000 ሁክም ይዛለች 1000 ኸበር ይዛለች። አፍዙሀ በረካ ወተርኩሀ ሐስራ ሱረቱል በቀራን የቀራ የሚቀራ የሚሰራበት ሰው የተባረከ ሰው ነው አላህ በረካ ያረገለት ነው። የተዋት ሰው ደግሞ ንግያማ ላይ የሚወርቅ ነው መዲያሚ ነው ብለዋል። ሱረቱል በቀራ የተቀራበት ቤት ሶስት ቀን ድረስ ሸይጣን አይቀርበውም ብለዋል። አላኩልሃል አሊፍ ላሚም ማለት الف لام م هذا من المتشابه يتمساساي كونه قالات نو وقرئ بالسكون الميم ميم متسكنو الف لام م تبرو تقرصال الف لام م تبرو بتقرى بذي من المتشابه نو الله اعلم بالمراد بتبالا بذي لا من المعربي ولا من المبني مبني ما يبال معربا ايبال. وقرئ بالضم الف لام ميم ذلك الكتاب تولى تقرطان. وقرئ بالكسر الف لام ميم ذلك الكتاب. وقرئ بالفتح الف لام ميم ذلك الكتاب تولى تقرطان. وقرئ بالتنوين الف لام ميم يذاك اليوم مؤرب هنا فرفوتين معنى ستوزان. على كل حال قران في مقاك الله زندا ولد كثير هو من يمسو عند محكمات مبال محكمات مالك واضحه الدلالات مالك ترجمه بعربش قنقوا ترجمه غلط يونه يتاوق مالك يا تزازو تزازو ليجبر يجبال كركرو ليكركرو يجبال ليكثروا تنسربت اسنوا ሁለተኛው متشابه የሚባል ነው። متشابه ማለት ተመሳሳይ ማለት በአንድ ቢተረጉሙ ማዕናው በሌላ ሊሆን የሚመች ማለት ነው። ይሄ አዋኢለ ሱራይ ሱራዎች ወይም አራፎች ሁሉ መጀመሪያ በብዛት متشابه ነው። አሊፍ ላም ሚም አሊፍ ላም ሚም ራ አሊፍ ላም ራ ወሃ ካፍ ያሲን የሚለው ኑን ይሄ ሁሉ متشابه ነው። يَرُ اللَّهِ فَوْقَ أَيْدِهِمْ عَلَى الْأَرْشِ اسْتَوَى وَأَقْرِضُ اللَّهَ قَرْضًا حَسَنًا ميلو هي كله بالقران مست متشابه بالذات بحريص مست እንደዚሁ አለ። ሰለፎች متشابهን እኛ አንፈስርም አንናውቀውም لانه مما استأثر الله تعالى بعلمه ብለዋል። እሱን በማወቅ አላህ ብቻ የተለየበት ስለሆነ ሌላ ላውቀው አይችልም። አንዳንዶቹ አመን ወአጥየ ኑረን ሁወት ይላሉ። ኑረን ሁወ የተሰጠ ነብያችን እንጂ ሌላ አያውቀውምና አንፈስርም
الله أعلم بمراده بذلك بروح نجلال السيطي نجلال المحلي بيهدوال أرتصهم الله يوكبن لو هدوال جلال المحلي مالت قرآن تفاتيها جمرا وكتاج سورة الكهف سيالك درس يفسروا مريناتشو الساتشو سورة الكهف سيكارو سمتوال كذا جلال السيطي لهمو فبكرا يزو የሥራ መጨረሻ ድረስ በሳቸው ነመት እንደሳቸው አርገው ትርጉሙን ባጭሩ ግልጽ ሆነ አርገው አስቀምጠው ፈስረውታል። እነሱ የሙተሻቢ አይታወቅም አላህ ይወቅ እንጂ እኛ እናውቅም ብለዋል። ሰለፎች ተባሩ ዑለማዎች በአጠቃላይ አልፈሰሩ ተሰለፎች ተፈሰሩ አብደላህ ኢብኑ አባስ ብቻ ናቸው። አብደላህ ኢብኑ አባስ ትንሽ ሙተሻቢን ነካክተዋል። በሰለፎች ተሰለፎች መንገድ አስፈሁ ወአስለሙ ምን ወርቀት ልሽትባይ መመሳሰል አደጋ ላይ ተመውደቅ አላውቅ ማለት እንደዚህ ያለውን ጥሩ ነው ይላል። ወሃዛ ጠሪቀቱ ሰለፊ የሰለፎች መንገድ ነው። ሰለፎች ማን ናቸው? አንደኞቹ ደግሞ የሰለፎች ማለት ሱሐቦች ናቸው። ከሱሐቦች ውጭ ሆነ ታቢኡ ታቢኡ ታቢኢን ይዞ خلاص ነው የሚሰዎች ይላል። ሰለፎች ማለት ነብያችን ተመካ ወደ መዲና ከሄዱ ጀምሮ በ300 አመት ድረስ ያሉ ዑለማዎች ሰለፎች ይባላሉ። የሚሉ 400 አመት ድረስ ይሏሉ፣ 500 አመት ድረስ ይሏሉ። ሌላም ከየም ሌላ አስተያየት ይሰጣል። ትክክለኛው ጀማሂር ዑለማ የሄደበት 300 አመት ድረስ የሚለው 300 አመት ድረስ ተባለ። አልአኢመቱል አርባአ ሚነ ሰለፍ ናቸው ማለት ሰለፍ በአጠቃላይ ሙተሻቢህም አላህ ይወቅ እንጂ እኛ አንፈስርም ብለው አልፈሰሩም። የነሱ ጥሩ ነው፣ ጥሩ መንገድ ነው፣ ከጥፋትም ታደጋም የሚጠብቅ ነው ይላል። ለተከራካሪ ግን መርቾ ይሆን። በሰለፎች ይሄድ ያለው ያለ ሰው መፈሰር አይችልም። ሙተሻቢህን በአጠቃላይ እንዲያለ አረበኛውን ቃላቱን ማስቀመጥ እንጂ ወዲያ ሌላ ቋንቋ መፈሰር አይችልም። ትልቁ አደጋ ይሄ ነው። በሰለፍ ከተላለው ብሎ ሰውዬ የፈሰረ እንደሆነ ከዲን እስላም ያወጣዋል። አደጋ ነው። አይፈሰርም እኔ አላውቅም ብሎ አረበኛውን ቃላቱን እንዳለ ማስቀመጥ ስለዚህ የነሱ አስልም ነው ይላል። ኸለፎቹን ሀሪ በእነሱ ለምን መጣ? አላህ ቁርአንን ያመጣው የሰው ልጅ አውቆ ተጠቅሞ ሊሰራበት ነው። የማይሰራበትም የማይታወቅ ነገር ማምጣት አላህ ሰራ መፍታት እንደው እንደላጭ አይሆንም ወይ? አይሆንም። አረቦች ነህኑ ፍሳሃኡ ኸልቂላህ እኛ አላህ ማንኛውም ሰው የማያውቀውን እናውቃለን ማለት እድያ ስላላቸው ለነሱ የእጃዝ ነው ያመጣው። የነሱን ቀድር ለማሳወቅ ነው ያመጣው እንጂ ልንሰራበት ልንጠቀምበት አይደለም ብለዋል። ሶስት መልስ ነው የመለሱት ሰለፎች። ከሶስቱ መልሱ ኡሩ አጥጃቢ ለአረቦች አዋቂዎች መስልነው የነሱ ቀድር ማሳወቂያ እነሱም ሊክመታቸውን ማስረጃ ነው ያመጣው የሚለው ጥሩ ነው። ወፈሰረህ አልኸረፍ አላቅዋሪን ከፊራ ኸረፎች ሆኑ እንደው ለብዙ ፈስረውታል። ይህን አሊፍ ላሚ ምን ያለውን ምን ብለዋል? እስሙ ሚን አስማኢ ላሂ ተዓላ አሊፍ ላሚ ማለት ከአላህ ስሞች አንዱ ስሙ ነው። ወቂለይ ሁየ ኢስሙ ልአዕዞም የተከበረ ስሙ ከቶም ተዘጠና ዘጠኝ ስሙ ሁላ የበላይ ስሙ ነው። ምክንያቱም ላላህ 4000 ስም አለው። 4000 በቁርአን ውስጥ ያለው 100 ነው። ቲስአቱ ወቲስኡነ ዛሂራ 99 ስሙ ጋድ የታወቀ ነው። ዋሂድየቱ መክኑና አንዲቱ የተደበቀች የተሰተረች ናት። ያቺ የተሰተረችው ስሙ አሊፍ ላሚን ያለው ቢሆን ብለዋል። ወሊዛ ይተኺዙሃ አልዓሪፉና ፊ አህዛቢሂ ዱአቸው የደበለቁ አሪፎች አመጡት ለይህ ነው። ስመል አዕዘም ነው ብለው ወይንም ደግሞ ካላህ ስም አንዱ ነው ብለው ይህ ጊዜ ምንድን ነው የሚያመላክተው? ወቅሲሙ ቢጀላሊ ወቁድረቲ መልአምሩ ከማቃለ ኩፋሩ መከተ ምን ተአዱል አልያ የመካ ካፊሮች ጌቶች ብዙ ናቸው ቢሉ እንደዛ እንዳይመስላችሁ ለማለት ነው። እነሱ እንግዲህ 360 ጣዖታት አላቸው በመካ በቤቱላህ ውስጥ። ይህ ሁሉ ውሸት ነው። ፈጣሪ ጌታ አንድ ብቻ ነው ብዬ
አመለላችኋለሁ ማለት ነው። ወቂረስሙን አስማኢል ነብይ ምን አስማኢል አንቢያ ከነብይ ይስሙ ነው ይላል። ወቂረስሙ ለጁምላት አልቁርአን ለይ ቁርአን ስሙ ወቁስሙ ለጁምላት አልቁርአን ማለት ነው። ወቂረስሙ ለሃዲህ ሱራ ለሱራቱ አልበቀራ ስሙ ወቁስሙ ቢሃዲህ ሱራ መርአሙ ከማ ቃለ ከኩፋሩ መከተ ምን ተአዱጅ አልሃ ማለት ነው። በይሁላ ቀሰም ይሆናል ማለት ነው። ሙብተዲያም ሊሆን ይችላል፣ ኸበርም ሊሆን ይችላል። ወይም እያ አንዳንዱ ሐርፍ የአላህን ስም ያመላክታል። አሊፉ አነ ያለን ያመላክታል። ላሙ ለጢስ ያለን ያመላክታል እና አላህ ያለን ያመላክታል። ሚሙ መጂድ ያለን ያመላክታል። አነ አላሁ ለጢፉ መጂድ ማለት ነው ማለት። ወይም አሊፊቱ አላህ ያለን ታመላክታለች። ላሙ ለጢፍ ያለውን ያመላክታል። ሚሙ መጂድ ያለውን ያመላክታል። አላሁ ለጢፉ መጂድ ማለት ነው ማለት ነው። ወይም አሊፊቱ አላኡን ታመላክታለች ያለን ስጦታ። ላሙ ዝነቱን ያመላክታል። ሚሙ መጂድን ያመላክታል። በስጦታ የምላለው በርቅና የምላለው በዝነት የምላለው መርአምሩ ከማጣረ ኩፋሩ መከተ ምን ተአዱል አሪሃ ማለት ወይም አሪፊቱ አንድ ቁጥር ነው ተባበጂት ላሚቱ 30 ነች ሚሚቱ 40 ነች አንድ ላይ 71 ቁጥር ይመጣል። ያንተ ኡመቶች በብዛት እድሜያቸው 71 አካባቢ ነው። ስለዚህ በአወለ ዑምራቸው በወሰጠ ዑምራቸው በአኺራ ዑምራቸው አላህን ይፍሩ አላህን ይገዙ እድሜያቸው አጭር ነው ማለትም ያመላክታል። የፊተኛዎቹ ሰዎች 3000 በላይ የሚቀመጡ አሉ፣ 1000 የሚቀመጡ አሉ፣ 200 300 የሚኖሩ አሉ። የነብያችን ኡመቶች በብዛት 71 ይሄን ያህል አይበልጥ። ይሄንን ያመላክታል ብለዋል አይደለም። ኢሻረቱን ለብቲዳኢል ለንቲሃኢል ከላሚ ወብቲዳኢ ፋቲሃ ርቆ ወደ ሱረቱል በቀራ መግቢያ ነው እንጂ ምንም ትርጉም የለውም እሚሉም አሉ። ወገይሪ ዛሊክ ተይዛላ እንግዲህ ወደ ሀያው በላይ ተረጎሙ አሉ። በኸረፎች የኸረፎች ምንደጅ አደሉ ልልኸስም ለተከራካሪ ማስረጃ ይሆናል። አላውቅም ማለት ተከራካሪን አይረሳም።